በዘንድሮ አመት የሚከበረው የሻደይ ባል ባህላዊ ቶፊቱን ለመጠበቅና ለትውልድ ለማስተላለፍ ከማስቻል ባሻገር የህምጣና ቋንቋና ስርዓተ ጽፈት ለማጎልበት የሚረዱ ጥናታዊ ጽሁፎች እንደሚቀርቡ ተመላክቷል። ዘገባው የጸጋይ አይን አለም ነው ወርቃዩ ቸኮል እንደሚከተለው ያቀርበዋል የሻዴ ባህል በአገሪቱ ሰሜን ኢትዮጵያ ክፍል የሚከበር ሃይማኖታዊ ይዘት ያለው ባህል እንደሆነ በአፈ ታሪክና በባህሉ ዙሪያ የተጻፉ ድርሳናት ያዋሳሉ በአሁኑ በየአመቱ ከነሀሴ አስራ አምስት ከ ሀያ አንድ ባሉት ቀናትም ይከበራል የሻዴ በዓል የአክምራ ብሔረሰብ አስተዳደር ህዝብ ከሚያከብራቸው ባህላዊ ሴቶች አንዱና ዋነኛው በመሆኑ በዘንድሮ አመት የሻዴ ባህላችን ለገጽታ ግንባታችን በሚል መሪ በሰቆታ ከተማ በድምቀት እንደሚከበር የዞኑ የመንግስት ኮሚሽን ጉዳዮች ጽህፈት ቤት አስታውቋል በአሉ በሚከበርበት ወቅት የብሔረሰብ አስተዳደሩ ወግና ቋንቋ ለማጎልበት የሚረዱ ጥናታዊ ጽሁፎች እንደሚቀርቡም ተናግረዋል የምናከብረው የሻዴ ክብረ በዓል በርካታ የአካባቢው ተወላጆችና ጥሬ የተደረገላቸው ልዩ ልዩ የክብር እንግዶች ይታደማሉ ዘንድሮ የምናከብረው የሻዴ ክብረ በዓል ለየት የሚያደርገው ከዋዜማው ጀምሮ ሶስተኛው ዙር የባህልና የቋንቋ ሲምፖዚየም በብሔረሰብ አስተዳደራችን ዋና ከተማ በሰቆጣ ከተማ ይካሄዳል እንዲሁም የተለያዩ ጥናታዊ ጽሁፎች ይቀርባሉ የባህሉን እሴቶችና ትፍቶች ለሌላው አካል የማስታወቅ ስራ ይሰራል የሻዴ ባህል ከትውልድ ወደ ትውልድ ለማሳለፍና ለመጠበቅ የደረ ዘንድ ባሉን በዩኔስኮ ለማስመዝገብ መዝገብ የመጨረሻው ምዕራፍ መሆኑንም ጠቁመዋል እንዲሁም ከወዲሁ በቀጣይ ባሉት አመታት ባህላችንን በዩኒስኮ ለማስመዝገብ ሰፊ መሰረት ያለው ስራ የምንሰራው ና በቀጣይም ለተተኪው ትውልድ ባህሉ ቀጣይ እንዲሆን ለማድረግ ሰፊ ስራ የምንሰራበት ባህላችን ነው ከዚህ ባሻገር በሚቀጥለው አመት የታላቁን የሌተናር ጀነራል ሀይሉ ከበደ ሀውልት ለማሰራት ከወዲሁ የፊርማ ማሰባሰብ ስራ የሚሰራበትና ለህዝብ ይፋ የሚደረግበት ስራ ይከናውናል የሻሌ ባል በብሔረሰብ አስተዳደር ደረጃ በድምቀት ለማክበር አስፈላጊ ቅድመ ዝግጅት መደረጉን የባሉ አስተባበሪ ኮሚቴ በማውሳት በባሉ ከመንግስትና ከግል የመገናኛ ብዙሀን ጋዜጠኞች እንደሚሳተፉም ተናግረዋል የበአሉን ክዋኔዎች በሚዲያ ለመዘገብ ከተለያዩ የሚዲያ ተቋማት የተውጣጡ ከ30 በላይ ጋዜጠኞች ይገኛሉ እንግዲህ እነህ ጋዜጠኞች የአካባቢያችን ባህል ወግ ልማድ ለሌላ የማህበረሰብ ክፍል በሰፊው ያስተላልፋሉ ያስተዋውቃሉ ብለን እናስባለን